ፖሊስ በሀገራችንም ይሁን በዓለም ከራሳቸው በላይ ለዜጎች ደህንነት፣ ለሀገር ሰላም ሌት ተቀን የሚተጉ የሀገር አለኝታዎች ናቸው። ብርድና ሙቀት፣ ዝናብና ፀሐይ የሚፈራረቅባቸው ዜጎች በሰላም ወጥተው እንዲገቡ፣ ፍትህ እንዲከበር ያላሰለሰ አበርክቶ አላቸው። በሀገራችንም ይህ ለመሆኑ የማያወላዳ እውነት ነው። ሆኖም ግን ምንም እንኳን እዚህ ግባ የሚባሉ ባይሆንም ሙያውን ካላግባብ የሚጠቀሙ አይጠፉም። በቤንች ሸኮ ዞን በአንድ የፖሊስ አባል አማካኝነት የተፈጠረውም ይህንኑ አመላካች ነው። በታህሳስ 9 ቀን 2014 ዓ.ም ረዳት ሳጅን አሸናፊ ካጫ የተባለው የዞኑ ፖሊስ ባልደረባ በግምት ከምሽቱ 5 ሰዓት በሲዝ ከተማ አስተዳደር 02 ቀበሌ በተለምዶ ሽሙል መግቢያ ተብሎ በሚጠራው አካባቢ የተለመደ ዕለታዊ የመስክ ቅኝት ስራውን እያከናወነ ነበር። በድንገት በአካባቢው ሲያልፍ የነበረን አንድ አይሱዙ የጭነት መኪና ያስቆማል። ይኸው የፖሊስ ባልደረባው ባልታወቀ ምክንያት ለጥበቃ በተሰጠው የጦር መሳሪያ በአይሱዙ መኪና ጋቢና ውስጥ የነበረውን ፍጹም አጋራሻ የተባለ ሰው ተኩሶ ይገለዋል። በዚህ ድርጊቱ ያልተወሰነው ረዳት ሳጅን ይህንን ግድያ ከፈጸመ ከ30 ደቂቃ በኋላ በድጋሚ በዚሁ ከተማ 01 ቀበሌ በስራ ላይ የነበሩትን ሙሐመድ ኡስማንንና አደም አህመድ የተባሉ ግለሰቦችን በር ያንኳኳል። አስከትሎም ማን ፈቅዶላችሁ ነው ሙዚቃ የምታዳምጡት በማለት ከጠየቃቸው በኋላ ያነገበውን መሳሪያ ፈሙዝ ወደ ሙዚቃ ማዳመጫው ቴፕ በማዞር አንድ ጊዜ እንደተኮሰበት ከክስ መዝገቡ የተገኘው መረጃ ያሳያል። ተከሳሹ ግለሰብ ረዳት ሳጅን አሸናፊ ካጫ በዚህ ብቻ ሳይገታ በሶስተኛ ደረጃ ላይ በሰው አካልና ጤና ላይ ጉዳት ለማድረስ በማሰብ በግል ተበዳይ ወንድሙ አለሙ ላይ እንዲሁ በውል በማይታወቅ ምክንያት በጀርባውና በቀኝ እጁ ላይ ቀላል የአካል ጉዳት ያደርሳል። ይኸው ተከሳሽ በአራተኛ ደረጃ የግል ተበዳይ ዘመድኩን አለኸኝ የተባለውን ሰው በመደብደብ በጀርባውና በቀኝ አይኑ ላይ ጉዳት አድርሷል በሚል የሰውና የሰነድ ማስረጃ በማቅረብ የዞኑ አቃቢ ሕግ ጥር 5 ቀን 2014 ዓ.ም ክስ መስርቶበታል። ክሱ የደረሰው የቤንች ሸኮ ዞን ከፍተኛ ፍርድ ቤት ሁለቱን ወገኖች ሲያከራክር ቆይቶ በአራቱም ወንጀሎች ተከሳሽ ረዳት ሳጅን አሸናፊ ካጫ ላይ የወንጀል ሕግ ቁጥር 540 ንዑስ 1 እንዲሁም 556 ንዑስ 2ን በመተላለፍ በተከሰሰባቸው አራት የወንጀል ድርጊቶች ጥፋተኛ ተብሏል። ጥፋተኛ መሆኑን ያረጋገጠው ፍርድ ቤቱ ረዳት ሳጅን አሸናፊ ካጫ በዕድሜ ልክ ጽኑ እስራትና 200 ብር መቀጮ እንዲቀጣ ውሳኔ አስተላልፏል። ተከሳሹ ከዚህ በፊት የወንጀል ሪከርድ ያለበት መሆኑ ለቅጣት ማክበጃነት የዋለ ሲሆን ግለሰቡ ማንኛውንም ፖሊሳዊና ተያያዥ ስራዎች እንዳይሰራ እንዲሁም ሌሎችም የመብት መሻር ውሳኔዎች ተላልፈውበታል።